ሰላም ጤና ይስጥልኝ አገር ልጆች፣ እንዴት ከርማችሁልኛል? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ያው ሪታ ኤልዱ ነኝ። ዛሬ ደግሞ ያው ተመልሼ መጥቻለሁ። ያው ናፍቃችሁኛል፣ በጣም ጠፍቻለሁ ሰሞኑን። ያው ሶሪ በጣም ዛሬ ተመልሼ መጣሁ። ዛሬ ይዤላችሁ የመጣሁት የፀጉር ሂና አሰራር ነው እና ሂና ስሪ ብላችሁኛል። ዛሬ የምሰራላችሁ ሂና ባይዘወይ ብዙ አይነት አሰራር ነው ያለው፣ ለፀጉር ማለት ነው። ለከለር የምንሰራው አለ፣ ከለር እንዲያደርግልን የምንሰራው አለ፣ ለብዛት የምንሰራው አለ። ደግሞ ያው ለቁመትም እንዴት አድርገን እንደሆነ ወደፊቱ ብዙ አብዛኛዎቹ ነው አሳያችኋለሁ። ዛሬ ግን የአብዛኛዎቻችሁ ጥያቄ ለከለር እንዴት አድርገን እንደምንሰራው አሳይም ብላችሁኛል። ያው አሳያችኋለሁ፣ እኔ ለራሴ የምጠቀመው ማለት ነው። አልፎ አልፎ እጠቀማለሁ፣ ለከለር ባይሆንም እኔ የምጠቀመው ያው ለብዛቱና ለቁመቱ እንዲጠቅመኝ ነው። ግን እጠቀማለሁ ይህንን ራሱ ማለት ነው። እና ወደ አዘገጃጀቱ እንሂድ። የሚያስፈልገኝ ምንድን ነው? ያው ሂና ነው ዋናው ኢንግሪዲየንቱ፣ ሂና ነው። ያው ይሄ ሂና ሁል ጊዜ የምላችሁ ሂና ማለት ነው። ቆንጆ ሂና ነው ያልኳችሁ፣ ሁለቱ ሂናዎች ናቸው። ሁል ጊዜ ምርጫዎቼ ናቸው። እና ያው እዚህ ዩኬ የምትኖሩ አለላችሁ፣ በየሱቆቹ አሉላችሁ። ወይም ደግሞ ከፈለጋችሁ ከዌብሳይት መግዛት ከፈለጋችሁ ይህንኛው www.jimayuk.com ይላል። ከእሱ ላይ ማግኘት ትችላላችሁ። የዚህኛው እንደዚህ የዚህኛው የዚህ የለውም። ዌብሳይት አላቸው፣ ያ ዌብሳይት አላቸው። ይሄም ራሱ ጅማ ዩኬ ነው። ሁለቱም ዘሴም እንትን ናቸው፣ ዘሴም ዌብሳይት ነው ያላቸው። አንድ አይነት ዌብሳይት ነው ማለት ነው። የሚያስፈልገኝ የሂና ፓውደር፣ የተፈጨ የሀብሽ ፓውደር፣ እንዲሁም የአምላ ፓውደር። የአምላ ፓውደር ያው መሰሰሪ ነው ያስፈልገኛል። ከፈለጋችሁ ሸካካይ ካላችሁ ሸካካይ መጨመር ትችላላችሁ። ግን እኔ አሁን ሸካካይ አልጠቀም ማለት ነው፣ ለጊዜው ማለት ነው። እና ደግሞ ይሄ ህብ ሲኩ ይባላል እና የአበባ ዘር ነው። እና ለቀለም የምትፈልጉት ከሆነ ፀጉራችሁ ላይ ከለሩ ይዞ ረጅም ጊዜ እንዲቆይ የምትፈልጉ ከሆነ ይሄንን አለላችሁ። እንደ አበባ ነው፣ የደረቀ አበባ ማለት ነው። እና የተፈጨ አለላችሁ ወይም ቤታችሁ ገዝታችሁት ፈጭታችሁ ማቀላቀል ትችላላችሁ ከሂናው ጋር ማለት ነው። እኔ አልጠቀመውም ዛሬ፣ ግን ለእናንተ ያው ረጅም ጊዜ ሎንግ እንዲቆይላችሁ ከለሩን ይዞ የምትፈልጉ ከሆነ ይህን በዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። እና ይህን ብትጨምሩበት ስፔሻሊ በጣም ለከለሩም ቆንጆ ይሆናል። ሎንግ ታይም እንዲቆይ ያደርገዋል፣ ረጅም ጊዜ እንዲቆይ ያደርገዋል ማለት ነው። እና ከእሱ ጋር አብሬ የሚያስፈልገኝ ምንድን ነው? ያው ታውቃላችሁ እኔ ቤቴ ውስጥ ነው የአቮካዶ ዘይት የማዘጋጀው። ያው ሰሞኑን ያዘጋጀዋትም ትንሽ ናት የቀረችኝ፣ ያው ልታልቅ ነው። የአቮካዶ ዘይት ያስፈልገኛል። የሮዝ አበባ ውሃ ያስፈልገኛል። የሮዝ አበባ ውሃ በጣም ጥቅሙ ለምንድን ነው? ሂና በምንሰራበት ሰዓት ላይ ሂናው ሞይስቸራይዝ እንዲሆን ያደርገዋል። እንዴት ነው? እርጥበታማ እንዲሆን ድርቅ እንዳይል ያደርገዋል ማለት ነው። እንዴት ነው? አንዳንድ ሰዎች ስንቀባው ሂና ያደርቅብናል አላል? ድርቅ ያደርጋል። ሂና በተፈጥሮ ሲጀመር ያደርቃል፣ የማድረቅ እንትን አለው እና ሮዝ ዋተር ሞይስቸራይዝ እንዲሆን ያደርገዋል ማለት ነው። ሞይስቸራይዝ እንዲሆን ይረዳዋል ማለት ነው። እዚህ ጋር ደግሞ ዘይት አለኝ፣ የሙስታርድ ዘይት አለኝ። የሙስታርድ ዘይትም እንደዛ በጣም ሞይስቸራይዝ እንዲሆን ያው እንዴት ነው እርጥበታማ እንዲሆን ድርቅ እንዳይል ይረዱታል ማለት ነው። ሂናውን በባዶ ከምንጠቀመው ይልቅ በዘይቶቹ አቀላቅለ የምንጠቀመው ስፔሻሊ በጣም ተመራጭ ነው። የአልመንድ ዘይት አለኝ፣ የአልመንድ ዘይት የምጠቀማለሁ ማለት ነው። ግን እናንተ ከፈለጋችሁ ኦሊቫ ኦይል ወይንም ኮኮናት ዘይት መጠቀም ትችላላችሁ። ግን እነሱን በምንጠቀሙበት ሰዓት ላይ አሁን በምናቀላቅልበት ሰዓት ላይ አይደለም ማቀላቀል ያለባችሁ፣ በኋላ ላይ ያሳያችኋለሁ። አሁን ማቀላቅለው ሂናውን ነው፣ ግን መጨረሻ ላይ ነው መጨመር ያለብን፣ ያንን በኋላ እመለስበታለሁ ማለት ነው። እና ምን ያስፈልገኛል? ያላችሁን ቤት ውስጥ ያላችሁን ኮንዲሽነር ያስፈልገኛል። ኮንዲሽነር ካላችሁ ማንኛውንም ኮንዲሽነር። እኔ አሁን ዛሬ የምጠቀመው ለሂናው ሄሎ ሃይድሬት የሚለውን ነው የምጠቀመው። ይህም እንደዚሁ በጣም ፀጉራችንን ሞይስቸራይዝ የሚያደርግ ማለት ነው ኮንዲሽነር። ይህንን ካላችሁ ይህን ተጠቀሙ፣ ይህን ጨምሩበት ማለት ነው። እና ደግሞ ምን ያስፈልገኛል? የኦሊቬራ ጁስ ያስፈልገኛል። ኦሊቬራ ጁስም እንደዚሁ ጥቅሙ ምንድን ነው? ሞይስቸራይዝ እንዲሆን ያደርገዋል ማለት ነው። ግን ይሄ እነዚህ ካላችሁ ነው እንጂ ከሌላችሁ አለመጠቀምም ትችላላችሁ ማለት ነው። እና ደግሞ ትንሽዬ ካስተር ኦይል፣ እኔ ካስተር ኦይል ታውቃላችሁ ሁሉ ነገር ላይ ይጠቀማለሁ። እና ካስተር ኦይል ደግሞ ካላችሁ ካስተር ኦይል መጠቀም ትችላላችሁ ማለት ነው። ወደ አዘገጃጀት ልሂድ ማለት ነው። ምን አደርጋለሁኝ? ይሄኛውን ሂና ልጠቀመው ለእናንተ ለማሳየት ነው እዚህ ያሉትን ያመጣሁት ማለት ነው። በዚህ በመለኪያ እናደርጋለን። በሻይ መጠጫ ብርጭቆ ማለት ነው። ሁለት አደርጋለሁ። ሁለት የሻይ ግን እናንተ ለፀጉራችሁ የሚበቃችሁን ያህል ማድረግ ትችላላችሁ። እኔ ከልጆቼ ጋር ስለምጠቀመው ነው ማለት ለልጆቼ የምጠቀምላችኋለሁ ሂናውን ማለት ነው። እኔ በምጠቀመው ዘዴ አድርጌ ማለት ነው። እና ይህን እንደዚህ አደርጋለሁ።
የአምላ ፓውደር ነው አመጣለሁ። የአምላ ፓውደር በሻይ ማንኪያ አንድ አደርጋ በምግብ ማንኪያ በዚህ በሾርባ ማንኪያ ሙሉ አንድ ሙሉ አደርጋለሁ ማለት ነው። እዚህ ጋር ደግሞ ምን አለኝ? ፈንግሪክ ማለት ነው። ሀብሽ አለኝ። ሀብሽ በጣም ብዙ ነገር ላይ ብትጨምሩት፣ ስፔሻሊ እንደዚህ አይነት ነገር በምታዘጋጁበት ሰዓት ላይ ማንኛውም ነገር ላይ ሀብሽ ጨምሩ። የተዘጋጀ አለ፣ የተፈጨ በጣም ስፔሻሊ። ይሄ አሁን ቆንጆ ነው፣ ፀጉራችን ላይ አይቀርም። ደግሞ ባይ ዘ ዌይ ይሄ ሂና ራሱ ፀጉር ላይ በምንቀባው ሰዓት ላይ እንደ ሌሎቹ ሂናዎች ይዞ አይቆይም ማለት ነው። እና ከዚህ ምን አደርጋለሁ? አንድ ሙሉ አደርግበታለሁ ማለት ነው። አንድ ሙሉ የሻይ የዚህ የምግብ ማንኪያ ማለት ነው አደርግበታለሁ። እንደዚህ አደርጋለሁ። ከዛም ነው ወደ ምን እመጣለሁ፣ አቀላቅላቸዋለሁ እንደዚህ አድርጌ ሁሉንም ማለት ነው። የሮዝ ውሃ ሁጋ ልምጣ። የሮዝ ውሃውን በእንደዚህ ልመጥንላችሁ። ይሄ ማለት አንድ አራተኛ ካፕ ነው። በዚህ ሙሉ አደርጋለሁ። አንድ ይበቃኛል፣ አንድ አራተኛ እንትን ማለት ነው። ይሄንኛውም እንደዚሁ የዘይቱን ማለት ነው። እሱንም እንደዚሁ አንድ አራተኛ አደርጋለሁ። የሙስታርድ ዘይት፣ የአልመንድ ዘይት ነው ጨምሮ የነበረው። የሙስታርድ ዘይቱንም አንድ አራተኛ አደርግበታለሁ። እዚህ ጋር ደግሞ አቮካዶ ያለች የአቮካዶ ዘይቴን ካላችሁ እናንተ የአቮካዶ ዘይት በደንብ አድርጉበት፣ ግን እኔ ያለኝን ያህል ነው የምጨምረው። ዛሬ ያለችኝ ይቺ ናት። ሁለት ማንኪያ አደርጋለሁ ማለት ነው። ከዛ አቀላቅለዋለሁኝ። አሁን ወደ ምን እመጣለሁ መሰላችሁ? እዚህ ጋር አልነገርኳችሁ ምን አድርጌያለሁኝ። የቀይ ሻይ አዘጋጅቻለሁ። ቀይ ሻይ ለአንድ ብርጭቆ ሁለት እንትኖች ማለት ነው ሁለት የቲባ ጋር አድርጌያለሁ ማለት ነው። እና ይሄ በዚህ ነው የምበጠብጠው ማለት ነው። እንደዚህ ካቀላቀልኩ በኋላ እነዚህን ውዶቹን ከዛ በኋላ የቀይ ሻይ ባይዘው። ይሄ የቀይ ሻይ በጣም ጥሩ ነው ለፀጉር። በጣም የአረንጓዴ ሻይ እና የቀይ ሻይ ቅጠሎች በጣም ጥሩ ናቸው ለፀጉር፣ ለፀጉራችንን ለማሳደግ በጣም ስትሬንግ እንዲኖረው ጥንካሬ ከስር እንዲኖረው ይጠቅሙታል ማለት ነው። እና በጣም ጠቃሚ ነገር ነው። በባዶ ራሱ ይዤላችሁ የምመጣው ቪዲዮ አለ ባይ ዘ ዌይ። በቃ ይዤላችሁ ስመጣ እንገናኛለን ማለት ነው። አሳያችኋለሁ ማለት ነው። እንደዚህ አድርገን እናቀላቅላለን ማለት ነው። ተመልሼ ልምጣ አቀላቅየው በሙሉ ማለት ነው። ያው እንደምትመለከቱት በዚህ መልኩ እንትን አድርጌዋለሁ፣ በፍጬዋለሁ ማለት ነው። ምን አደርጋለሁ? ያው ኮንዲሽነር አመጣለሁ። ኮንዲሽነር በዚህ ሁሉ ለካ በመለኪያ ሁሉ ለካ ነው አላድርግበት፣ ግን መጠኑ እናንተ እጃችሁ ላይ ቲክ እስኪሆን ድረስ ብታደርጉትም ችግር የለውም። ያው የዚህችን ያህል ትበቃኛለች ኮንዲሽነር። ከእንደገና ደግሞ እነዚህ ግን ካላችሁ ነው፣ ስፔሻሊ የኦሊቬራ ጁሱ ካላችሁ ነው። እዚህ ይኸው እሱን ግማሽ ይበቃኛል። እነዚህ አድርጌ አቀላቅዬ አሁን ይሄንን አሁን እናንተ ለከለር የምትፈልጉት ከሆነ ከለር ለፀጉራችን ቀለም የሚሰጠን የምትፈልጉት ከሆነ ለአራት ሰዓት ከድናችሁ ታቆዩታላችሁ። ግን እንደ እኔ አሁን ምን ያው ለከለር ሳይሆን የምፈልገው ፀጉሬን ለብዛቱ ነው የምጠቀመው፣ ለብዛት እንዲያመጣልኝ ጥንካሬ የሚሰጠው ነው የምጠቀመው። እና ለእሱ ከሆነ ከድናችሁት 30 ደቂቃ አንድ ሰዓት ስፔሻሊ ምንም አይነት ከለር እንዳይዝ ከፈለጋችሁ 30 ደቂቃ ቆይታችሁ ወደሚቀጥለው ፕሮሰስ እንሄዳለን ማለት ነው። ያው እንደምትመለከቱት እንደዚህ ነው፣ ከድኜ አስቀምጠዋለሁ ማለት ነው። ያው ቲክነሱ እንደዚህ ሆና አሁን ደግሞ ከአንድ ሰዓት በኋላ ተመልሰን እንገናኛለን ማለት ነው። የተጠቀምኩት ያው ሙሉ ውሃውን ተጠቅሜያለሁ፣ የእንትኑ የዚህ ሻይውን ማለት ነው ተጠቅሜያለሁ። እና በቃ ከነን እናስቀምጠዋለን።
ለፀጉር ለቀለም የምትፈልጉት ከሆነ ለሊቱን ሙሉ ከናችሁ ማሳደር ትችላላችሁ። ግን እንደኔ ለአሁን እንዳልኳችሁ ለብዛት የምትፈልጉት ከሆነ ግን በቂ ነው። እንደዚህ ተደርጎ ከተዘጋጀ ተመልሼ እመጣለሁ። ያው ተመልሼ እመጣቻለሁኝ። አሁን ያው እንዳልኳችሁ 2 ሰዓት ነው ታዲያ፣ ያው ለ2 ሰዓት አቆይቻለሁ የሆነ ቦታ ሂጅ ይመጣለስ ማለት ነው። ይሄን የመሰለ መልክ ይዟል ማለት ነው እንደምትመለከቱት። አሁን ምን አደርጋለሁ መሰላችሁ? ለሊታ ያህል ቀንሳለሁ ማለት ነው። አሁን እንቁላል አዘጋጅቻለሁ። 1 2 3 4 5 6 እንቁላል አለኝ። ለሊታ ፀጉር ያህል ቀንሳለሁ ማለት ነው። 2 ማንኪያ ይበቃታል ለሊታ ፀጉር። አቀላቅለዋለሁ እዚህ ጋር ከእንቁላሎቹ ጋር 6 እንቁላል አደርጋለሁ። ለሁለት ማንኪያ 6 እንቁላል አደርጋለሁ ማለት ነው። ለሪታዬ ለእኛም ከፈለግን እንደዛ ነው መጠቀም ያለብን። ስፔሻሊ ለቀለም ለምንፈልገው ሰዎች ለአሁን 6 እንቁላሉ ለዚህ ለሙሉ ይበቃል ማለት ነው። ለሁለት እንትኑ ይበቃናል። ለሁለት ኩባያ ሂና ይበቃናል እሱ ማለት ነው። እንደዚህ አደርጋለሁ። ያው እንደምታዩት ወዙም በጣም ያምራል። ይሄንን ሪታዬ ፀጉር ላይ አሁን ሲቀባ አሳያችኋለሁ ማለት ነው። እንደዚህ አድርገን ነው የምንቀባው ማለት ነው። የምንሰራው አዘገጃጀቱ እንደዚህ ነው። ትንሽ ካስተር ኦይል ጠብ አደርግበታለሁ። እኔ ሁሌ እንደምላችሁ ካስተር ኦይል በጣም ነው የምወደው ማለት ነው። መጠን የለኝም ግን ትንሽ የሻይ ማንኪያ ብታደርጉ ይበቃችኋል። ጥሩ ነው በጣም እንትን ያደርገዋል፣ ሞይስቸራይዝ እንዲሆን ያደርገዋል ማለት ነው። እና ይሄ እንቁላሉን መጨመራችን ራሱ እንቁላል በሚጨምሩበት ሰዓት ላይ ቢጫውን ብቻ ጨምሩ። ቢጫውን ኦንሊ ቢጫውን ነው መጨመር ያለብን። ሙሉን ይሄ ከነነጩ መጨመር የለብንም። ከነነጩ ከጨመር ነው ይህስ ነው የሚያደርግ። አሁን እንደምታዩት ይሁት ወዙ እንዴት ያምራል። እስኪ ወዙን ይሁትማ፣ ወዙ በጣም ነው የሚያምረው። እና አሁን ወደ የሚቀጥለው ስራዬ ልሂድ ማለት ነው። ምን አደርጋለሁ? ያው ይሄ ቪዲዮ እንደሚረዝም እርግጠኛ ነኝ፣ ሪታን ፀጉሯንም ቀብቼ ስለማሳያችሁ ማለት ነው። ይሄ በተረፈ ግን ሂና ምን አደርጋለሁ? እኔ አሁን ዛሬ መቀባት አልፈለግኩም። እንደዚህ አለ አይደለ? የበረዶ መስሪያ እንትኖች አሉ አይደለ? በበረዶ መስሪያ ላይ እንደዚህ እናደርግና እናስቀምጠዋለን ማለት ነው። በረዶ ቤት እናስቀምጠዋለን። ሻምፖ ባር ሰራ፣ የሂና ባር ሰራ ይባላል ማለት ነው። የሂና ይህንን አሁን ሂናውን እንደዚህ ካስቀመጥነው በኋላ በምንቀባበት ሰዓት ላይ እስከፈለግነው ጊዜ ማስቀመጥ እንችላለን። በረዶ ቤት ካስቀመጥነው ምንም ችግር የለውም። መቀባት በምንፈልግ ለምሳሌ አሁን እኔ ለቀለሙ አይደለም የምፈልገው፣ ሂናውን እንደነገርኳችሁ ማለት ነው። ፀጉሬን እንዲያበዛልኝ ነው የምፈልገው። እና አሁን ይህንን እኔ በምጠቀምበት ሰዓት ላይ ከተለያዩ አሁን ይሄ ለእኔ ይበቃኛል፣ ለእኔ ፀጉሬ 1 ማንኪያ ይበቃኛል ማለት ነው። የምጨምርበት ነገር ስላለ ማለት ነው። ለወደፊቱ እሱን አሳያችኋለሁ። ግን ዛሬ በጣም አሳይኝ ያላችሁን ለቀለም ለከለሩ የምትፈልጉት ሰዎች ናችሁ። ይሄ ለከለሩም ለብዛቱም ይሆናል። ቆንጆ ነው በጣም ማለት ነው። እና እንደዚህ አድርግ ይሄን አሁን በረዶ ቤት ውስጥ አስቀምጠዋለሁ ማለት ነው። እያጸዳሁ ነው ማድረግ ያለብኝ። ተጠንቀቁ፣ እጅ ላይ በጣም ነው የሚይዘው። ይሄ በጣም ኃይለኛ ሂና ነው በጣም እንደዚህ። አሁን ደግሞ ሲቆይ ደግሞ የመጨረሻ ነው ፀጉር ላይ ሂዶ ራሱ በደንብ ነው የሚይዘው ማለት ነው። እና በኋላ ላይ አጸደዋለሁ ከእንትን ካልኩ በኋላ ለእናንተ ለማሳየት ያህል ብዬ ነው ማለት ነው። ያው ይሄ ይበቃኛል። ይሄንን እንደዚህ አድርጌ አስቀምጠዋለሁ ማለት ነው። በእንደዚህ በበረዶ መስሪያ ላይ ታስቀምጣላችሁ። ከዛ በኋላ በምትፈልጉ ቀን አውጥታችሁ እቺ አንዷ ትበቃለች ማለት ነው። አንዷ ለኛ ለፀጉራችን ላይ እንዲይዝብን ከለር እንዲይዝ የማንፈልግ ሰዎች እንዳይቀላብን እንደኔ አይነት ፀጉር እንዲሆን ማለት ነው። ይሄንን አውጥቼ አሁን በምፈልገው ቀን እጠቀማለሁ ማለት ነው። እና ይሄን አሁን በረዶ ቤት አስቀምጣችሁት ራሱ በኋላ ላይ ትንሽ አቆይታችሁት ከሶስት ሰዓታት በኋላ ምናምን ስታወጡት በረዶ አይደለም የሚሆነው ድርቅ ነው የሚለውና ከላይ ራሱ ብታስቀምጡ ይችላላችሁ። ግን በረዶ ቤት ቤስት አድቫይስ በረዶ ቤት አስቀምጡት ነው ብዬ አድቫይስ የምሰጣችሁ ማለት ነው። እንደዚህ አድርጌ በኋላ አቃጥዋለሁኝ። ይሄን አሁን በዚህ መልክ ተደርጎ በረዶ ቤት ይቀመጣል ማለት ነው። ከላይ ወረቀት አለብሰዋለሁኝ። ሰዓቴ እንዳይሄድብኝ፣ የቪዲዮ ሰዓት እንዳይሄድብኝ ተመልሼ እመጣለሁ። አመሰግናለሁ። አሁን የጨመርኩት እኔ እንቁላል ነው አይደለ? እናንተ ግን ማለት ነው እርጎ መጨመር ትችላላችሁ። መጨረሻ ላይ እንደዚህ ካቀላቀላችሁ በኋላ አልተቀቡ ስትሉ እርጎ መጨመር ትችላላችሁ። ፉል ፋት የሆኑ እርጎችን ማለት ነው። እነዚህ በጣም ቅባትነት ያላቸውን እርጎችን መጨረሻ ላይ አሁን እንቁላል እንደጨመርኩት መጨመር ትችላላችሁ። ከፈለጋችሁ ደግሞ የተለያዩ ነገሮች አሉ። ለምሳሌ እርጎ መጨመር ትችላላችሁ፣ ቅቤ መጨመር ትችላላችሁ። የፀጉር ቅቤ ብዬ ሁለት አይነት አለ ቪዲዮ ከታች የሰራሁት፣
እሱ ላይ ካሉት ቅቤዎች ውስጥ አንዱን መርጣችሁ ያለኛችሁትን መጨመር ትችላላችሁ፣ አቀላቅላችሁ መስራት ትችላላችሁ ማለት ነው። አመሰግናለሁ። ሰላም ሰላም ያገር ልጆች፣ ያው ተመልሼ መጥቻለሁ ከሪታዬ ጋር። እሷ ቲታዬ ናት። እንግዲህ ያውና ሂና እንዴት አድርጌ እንደምቀባት አሳያችኋለሁ። በምታዩት መልኩ አዘጋጅቻለሁ። ሂና መጀመሪያ ምን አደርጋለሁ? እጃችንን ባዚን መቀባት አለብን። ሂና በምንቀባበት ሰዓት ላይ እጃችንን ሂና ባዚን መኖር አለበት። ለምን እጃችን ላይ እንዳይዝ ማለት ነው። ግን እንትን ካለን ጓንት ካለን ጓንት መጠቀም እንችላለን። ለጊዜው እኔ ቤት ጓንት አጥቼ ነው እንጂ ጓንት መጠቀም ነበረብኝ። ሪታ ይዙሪ። እሺ ታይነት ትላለች። አለብሳት አለው ሪታ። ሂና ባይዘወይ ለህፃናት ፀጉር በጣም ቆንጆ ነው። እንደዚህ 5 ዓመት ካለፋቸው በኋላ ፀጉራቸው ወዝም አይስ ከሆነ ከለር እንዴት ነው? የህፃናት ፀጉራቸው በብዛት ከለር የለውም እና ቀለም የለውም እና ቀለም ከሌለው ቀለም የሌላቸው ፀጉር ከሆነ ብዛት የሌለው ፀጉር ከሆነ ሂና በጣም አሪፍ ነው። ለፀጉራቸው በጣም ጥሩ ነው ማለት ነውና ሂና መጠቀም አለብን። ተጠቀሙላቸው ሂና ማለት ነው። ግን አሁን እኔ ባረኩት ዘዴ ተጠቀሙላቸው ለህፃናት ከሆነ ማለት ነው። ግን አሁን ሪታ 7 ዓመቷ ስለሆነ ነው። በፊት ሪታ 5 ዓመት ላይ ሂና አስጠቀምላት አላቆየውም። እንደዚህ ዝም ብዬ በጥብጬ ወዲያውኑ በሻይ ነው በጠብጠው በጥብጬ ወዲያውኑ እንቁላል ጨምሬ ነበር የምቀባት በላይ ማለት ነው። እንደዛ ነበር ማረግላት። በጣም ነው የሚስማማት ለሪታ ሂና ማለት ነው። ግን አንዳንድ ፀጉሮች ደግሞ አሉ ሂና ሴንሲቲቭ የሆኑ ማለት ነው። አሁን የመካከለኛዋ ልጄ ፀጉሯ ሂና በብዛት አይቀበልኝም፣ እሺ አይለኝም ማለት ነው። እና የሪታይ ፀጉሯ ይሁት በጣም አድጓል፣ ቁመት ጨምሯል በጣም። እና እንደዚህ ያረኩኝ ሙሉ እንቀባታለሁ ማለት ነው። ተመልሼ እመጣለሁ። ያው እንደምትመለከቷት ቲቲዬ ሂናውን በእንደዚህ አይነት መልኩ ቀብቻታለሁ። እና ምን ብላችሁኛል? ለእርጉዝ ሂና ቆንጆ ነው ወይ ብላችሁኛል? አዎ ሂና ትክክለኛ ሂና ከሆነ ከትክክለኛ ቦታ ተገዝቶ ከሆነ ሂና እርጉዝ ሴት ብትቀባው ችግር የለውም። እና ደግሞ ሂናውን እኔ በበጠበጥኩት መልክ አድርጋችሁ መጠቀም ትችላላችሁ። ከትክክለኛ ቦታ ግዙ ሂና ነው ብለው እነዚህ ኬሚካል ጨምረው የሚሸጥባቸው ነገሮች ስላሉ እነሱን ተጠንቀቁ። በትክክለኛ ዌብሳይቶች ግዙ፣ ወይም ደግሞ የአገር ቤቱ ሂና የኢትዮጵያውን ሂና የሚያመጣላችሁ ሰው ካገኛችሁ የኢትዮጵያውን ሂና በጣም ቆንጆ ሂና ነው። እና ስፔሻሊ እርጉዝ ሴቶች እንደዚህ በምትጠቀሙበት ሰዓት ላይ ወይም ሂናውን አታብዙትና ሂናውን እንትን በሉና አቮካዶ ጨምሩበት። አቮካዶ ፈጭታችሁ መጨመር፣ ስትበጠብጡት ደግሞ በሻይ በጥብጡት። በቡና የሚመቸው ሰው አለ፣ ግን በብዛት ቡና ትንሽ የማድረቅ ባህሪ ያለው እና በቡና እኔ ብዙ አድቫይስ አልሰጥም። ግን በቡና ብዙ ለኛ ፀጉር ብዙ ጥሩ አይደለም። ግን በተለያዩ ነገሮች ስንጠቀም በቡና መበጥበጥ እንችላለን። ግን ለኛ አይነት ፀጉሮች በብዛት እኔ በቡና አልሰጥም። እንደዚህ አድርጌ ቀብኋት። ሪታዬ ምን ትያለሽ? ለህፃናት ቅቤ ተቀቡ። ቅቤ ተቀቡ። 7 ዓመት 7 ዓመት ቆንጆ ነው ለፀጉራችሁ። ቆንጆ ነው ለፀጉራችሁ፣ ለሰዋችሁ። እናታችሁ ምትላችሁን ስሙ ያቸው። እናትን ስላችሁ ስሙን። እኔ እናቴን እሰማታለሁ፣ ጎበዝ ልጅ ነኝ። እኔ እናቴን እሰማላቸው፣ ጎበዝ ነኝ። ጎበዝ ልጅ እና ደግሞ እንደዚያውን በምናጥባቸው ሰዓት ወይም ትልቅ ሰዎች ራሱ ሂና ተቀብታችሁ ማለት ነው ልትታጠቡ ስትሉ ቀጥታ ወደ ሻምፑ አትሂዱ። ይሄንን አንዴ ካወረዳችሁት በኋላ በኮንዲሽነር ሂዱ። በኮንዲሽነር ካፍታታችሁት በኋላ ወደ ሻምፑ ሂዱ ማለት ነው። እና ችናርባይት መስጠት ትፈልጋለሁ። አመሰግናለሁ። ቴንክ ዩ ባባይ። የሪታዬን ካሁን በኋላ አንድ ሰዓት አቆይቼ አጥባታለሁ ማለት ነው። በሚቀጥለው ቪዲዮ ላይ ፀጉሯን ታዩታላችሁ ማለት ነው። አመሰግናለሁ። ቻው።